ቢሮ ኃላፊ ወይዘሮ ፎዚያ ኢብራሂምም ንግግር ያደረጉ ሲሆን፣ ስለዚህ ይህንን ቀን ስናከብር ቀኑን ሳይሆን የምናከብረው እናቶችን ሴት እህቶቻችንን ማክበር እንዳለብን አውቀን ነው በዓሉን የምናከብረው። በየደረጃው ያሉ የክልሉ አመራሮችና ተጋባዥ እንግዶች ተገኝተዋል። ታዳሚዎችን ያሳተፉ አስተማሪና አዝናኝ የሆኑ ጨዋታዎች፣ ውድድሮች እንዲሁም የስነ ጽሑፍ ስራዎች በሴቶች ቀርበዋል። የታዳጊ ሴቶችን የእንችላለን መንፈስ ይበልጥ ለማጎልበት በዩኒቨርሲቲ መግቢያ ፈተና ከፍተኛ ውጤት ላስመዘገቡ ወጣቶች የማበረታቻ ሽልማትም ተሰጥቷል። ከዚህ በተጨማሪም የሴቶች ኢኮኖሚያዊ ተሳትፎ እንዲጨምር ትኩረት ሰጥተው በመስራት ላይ ያሉ የአዳማ ከተማ የነገ ተስፋ የራስ አገዝ ቡድኖች ጥምረት፣ በኢትዮጵያ የራስ አገዝ ቡድኖች አሰራር ድርጅቶች ጥምረት፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን እንዲሁም ሌሎች መንግስታዊና መንግስታዊ ያልሆኑ ተቋማትና የንግድ ድርጅቶች የውቅና እንዲሁም የምስጋና የምስክር ወረቀት ተበርክቶላቸዋል። የነገ ተስፋ የራስ አገዝ ቡድኖች ጥምረትም በዝቅተኛ የኑሮ ደረጃ ላይ ለሚገኙ ሴቶችና አቅመ ደካሞች የምግብ እርዳታ አድርጓል። የሴቶች መብት ጥሰት ከሚፈጸምባቸው ምክንያቶች መካከል በኢኮኖሚ ራስን አለመቻል በዋነኝነት ይጠቀሳል። በመሆኑም የራስ አገዝ ቡድኖች አደረጃጀት ሴቶች ራሳቸውን በራሳቸው እንዲያግዙ አቅጣጫን በማሳየት በኢኮኖሚ ዘርፍ ንቁ ተሳትፎ በማድረግ ከሚደርስባቸው ጫናዎች እንዲላቀቁ ይረዳቸዋል። እንቅስቃሴያቸው ይበልጥ እንዲፈጥንና ከዘመኑ ጋር አብሮ የሚሄድ እንዲሆንም የቴክኖሎጂ ድርሻ ከፍተኛ ነው። በዚህ ዕለት የራስ አገዝ ቡድን አባላትን እንቅስቃሴ ለመጨመር ታስቦ የተዘጋጁ የሞባይል መተግበሪያዎች ለተሳታፊዎች ተዋውቀዋል። የመጀመሪያው ጃሚዋን የተባለ የአባላት ኦንላይን የብድርና የቁጠባ መመዝገቢያና መከታተያ ሲሆን፣ ሌላው አገልግል ካምቢያተስ ይሰኛል። አገልግል የራስ አገዝ ቡድን አባላት ምርቶቻቸውን እንዲያስተዋውቁ፣ እርስ በርስ የገበያ ትስስር እንዲኖራቸውና በዲጂታል ቴክኖሎጂ እውቀታቸውን በማስፋት ከጊዜው ጋር እንዲሄዱ ያስችላቸዋል። ከዚህ ባለፈም ቀጥታ የገንዘብ ንክኪን በማስቀረት በኦንላይን የሞባይል መገበያያ አማራጭ ይዞ መጥቷል። በአሁኑ ሰዓት ላይ እየሰራን ያለ ነው የአማራጭ ገንዘቦችን የማዘጋጀት ስራ እየሰራን ያለ ነው። ምክንያቱም ሰዎች ገንዘብ ባይኖራቸውም መገበያየት እንደሚችሉና ያ ግብይት ላይ የሚውለውን እቃ ኦንላይን አድርገን ሄዶ ከመጠየቅ ይልቅ ሄዶ ከመፈለግ ይልቅ በኦንላይን ላይ አይቶ የሚፈልገውን እቃ ማንኛውም ከስተመር መግዛት እንደሚችል እሱን አስተዋውቀናል። የራስ አገዝ ሴቶች በራሳቸው ምርጫ የመረጡት የገንዘብ አማራጭ ነው አገልግል ማለት ነው። አንድ አገልግል የአንድ አገልግል ዋጋ አንድ ብር ማለት ነው። በአንድ ብር የኢትዮጵያ ብር አንድ ብር ነው አገልግሉ ማለት ነው። ግን በብር ንክኪ የለም፣ ብር አይታይም። በሲስተም ብቻ ነው ግብይቱ ማለት ነው። አንድ አገልግል ያለው ሰው የአንድ ብር እቃ መግዛት ይችላል። 10 ብር ያለው ሰው የአስር ብር እቃ መግዛት ይችላል። ስለዚህ ይሄ አንደኛ ጥቅሙ ምንድን ነው? አሁን ወቅቱም ኮቪድም በሚለው ባመጣው ችግር አማካኝነት ብሮች ከንክኪ ለመዳንና የሴቶችን ጤንነት ለመጠበቅ የእናቶቻችንን ጤንነትም የተጠበቀ ለማድረግ ከብር ንክኪ ለማዳን ነው አንደኛው ጥቅም። በዋነኛነት ግን የምርታችንን የማስተዋወቅ ስራ ነው የምንሰራው። ባለንበት ቦታ ምርታችን እንዲተዋወቅ እናደርጋለን። ኦንላይን ላይ አይቶ ማንም ሰው መጥቶ በሲስተሙ ሊገበየን ይችላል ማለት ነው። በጸሐፊነት የሚሰራ ከሆነ፣ ስልጠና የሚሰጥ ከሆነ፣ ሂሳብ ሰራተኛ ከሆነ ሲስተሙ ውስጥ ገብቶ አፕሊኬሽኑን ተጠቅሞ የሲስተሙ አካል ሆኖ መጠቀም ይችላል ማለት ነው። ስልክን የሚጠቀሙት ለስልክ መደወያ ብቻ ለመነጋገሪያ ነበረ። አሁን ላይ ግን ቴክኖሎጂ ተጠቃሚ ሆነው ሞባይል ተጠቃሚ ሆነዋል ሁሉም። እና ግብይቱ በሞባይል መሆኑ እናቶቻችን አይምሯችሁ እንዲበስልና ወደ ቴክኖሎጂ ተጠቃሚ እንዲሆኑ ዘመናዊ እንዲሆኑ አድርጓቸዋል ማለት እችላለሁ። ይህ መተግበሪያ
በሙከራ ላይ የሚገኝ ሲሆን ከ200 በላይ ተገልጋዮች አሉት። ከዚህ የበለጠ ቁጥር ያላቸውን ተገልጋዮች በማፍራት አማራጭ የምርትና የአገልግሎት ማስተዋወቂያ መንገድን ይፈጥራል ተብሎ ይጠበቃል።